ሰላም ሰላም ውድ ቻናላችን ተከታታዮች አህመድ ይባላለሁኝ እንግዲህ ዳይናሚክስን ጀምረን ነው ያለነው ማለት ነው ኒውተንስ ፈርስት ሎውን ነው ከዚህ ቀደም ያየነው ማለት ነው ኒውተንስ ፈርስት ሎውን የተመለከቱ ጥያቄዎችን ኮንሴፕቹዋል ኤግዛምፕሎችን በዚህ ሌክቸር ላይ እንመለከታለን ማለት ነው ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ እንደዚሁም ደግሞ ላይክ በማድረግ እኛን ተባበሩን ነው የምንለው እንደዚሁም ደግሞ ሼር በማድረግም እንዲተባበሩን ለማሳሰብ እወዳለሁ ዛሬ እንግዲህ ኮንሴፕቹዋል ኤግዛምፕሎችን እንመለከታለን ማለት ነው የመጀመሪያው ጥያቄ ምንድን ነው የሚለው which of the following statement is most correct ነው የሚለው ከሚከተሉት ስቴትመንቶች መካከል ትክክል የሆነው የትኛው ነው ነው የሚለን ማለት ነው ኤ ምንድን ነው የሚለን it is possible for an object to have motion in absence of the force on the object ነው የሚለን ኤ የሚለን ምንድን ነው ሞሽን ሊኖር ይችላል የሆነ ኦብጀክት ያለ ፎርስ ሞሽን ሊኖረው ይችላል ነው የሚለን ማለት ነው ቢ ደግሞ የሚለን ምንድን ነው it is possible to have force on an object in absence of the motion of the object ነው የሚለን ምንድን ነው የሚለን ከሆነ ኦብጀክት ላይ ፎርስ አፕላይ ሊደረግ ይችላል ነገር ግን ሞሽን አይኖርም ነው የሚለን ያማትም ማለት ነው ሞሽን አይ ሚን ፎርስ ሊኖር ይችላል ምን ሳይኖር ሞሽን ሳይኖር ማለት ነው እንቅስቃሴ ሳይኖር ፎርስ ሊኖር ይችላል ነው የሚለን ኤ ደግሞ ያው በተቃራኒው ማለት ነው ፎርስ እንትን ሞሽን ይኖራል ፎርስ ሳይኖር ማለት ነው እንደዛ ነው የሚለን ማለት ነው ሲ ደግሞ ምንድን ነው ኔዘር ኤ ኖር ቢ ኢስ ኮሬክት ነው የሚለን ኤ እና ቢ መልስ አይደሉም ነው የሚለን ማለት ነው ዲን በምንመለከትበት ጊዜ ደግሞ ቦዝ ኤ ኤንድ ቢ አር ኮሬክት ነው የሚለው ሁለቶቹም እውነት ናቸው ነው የሚለን ማለት ነው እንግዲህ ወደ መልሳችን ስንሄድ ምንድነው ኤ ምንድነው ኢት ኢስ ፖሲብል ፎር አን ኦብጀክት ቱ ሃቭ ሞሽን ኢን አብሰንስ ኦፍ ፎርስስ ኦን ዘ ኦብጀክት ነው የሚለን ይሄን እንግዲህ ከዚህ ቀደም ኒውተንስ ፈርስት ሎው ኦፍ ሞሽን ስናወራ ምንድነው የሆነ ኦብጀክት በኮንስታንት ቬሎሲቲ እየተጓዘ ከነበረ ሌላ ኤክስተርናል ፎርስ አፕላይ ካልተደረገበት በዛው ይቀጥላል ነው ያለው ያማት ማለት ነው መጀመሪያ ፎርስ አፕላይ ሳይደረግበትም እየተጓዘ ነበረ ማለት ነው ያ ፎርስ ሁለተኛ ኤክስተርናል ፎርስ ግን አፕላይ የሚደረገው የዛን ፎርስ ኤዘር ዳይሬክሽኑን ቼንጅ ለማድረግ ኦር ደግሞ ማግኒቱዱን ያ ማለት ቬሎሲቲ ቼንጅ እንዲኖር ነው ምክንያት የሚሆነው ማለት ነው ስለዚህ ኤ ምንድነው ማለት ነው በኒውተንስ ፈርስት ሎው ህግ መሰረት ማለት ነው ሞሽን ሊኖር ይችላል ፎርስ ሳይኖር ማለት ነው ቅድም ያወራሁትን ኤግዛምፕል መውሰድ ትችላላችሁ ማለት ነው ቢን በምንመለከትበት ጊዜ ደግሞ it is possible to have force on an object in absence of motion of the object ነው ይሄም ግልጽ ነገር ነው ያማለት ነው ፎርስ ተደርጎበት ሞሽን የማይኖርበት አጋጣሚ አለ ማለት ነው ያማለት the summation of all forces acting on the object is zero ማለት ነው ፎርስ አፕላይ ተደርጎበታል ነገር ግን ሳሚሽናቸው ዜሮ የሚሆን አጋጣሚ ስላለው ማለት ነው ከሆነ ያ ኦብጀክት ሞሽን አይኖረውም ማለት ነው ስለዚህ አፕላይ ለሞሽን ፎርስ እንደ ኮዝ መውሰዱ ጥሩ አይደለም ማለት ነው ማለት ነው ፎርስ የሚያገለግለን ዳይሬክሽን ቼንጅ ወይንም ቬሎሲቲ ቼንጅ እንዲኖረው ነው እንጂ የሚያደርገው ለሞሽን ኮዝ አይሆንም ማለት ነው ስለዚህ መልሳችን ምን ይሆናል ማለት ነው ዲ ይሆናል ማለት ነው ዘ አንሰር ኢዝ ዲ ማለት ነው ስለዚህ እስቲ እንጻፈው አንሰር ኢዝ ዲ ነው የሚለን እዚህ ላይ እንደምናየው ማለት ነው ቾይስ ኤን በምንመለከትበት ጊዜ ማለት ነው ኒውተንስ ፈርስት ሎው ያ ማለት ቅድም ያወራሁት ማለት ነው ኒውተንስ ፈርስት ሎው ቴልስ አስ ነው የሚለን ኒውተንስ ፈርስት ሎው ምን ይነግረናል ዘ ሞሽን ሪኳየርስ ኖ ፎርስስ ነው የሚለን ያ ማለት ሞሽን ፎርስን አይፈልግም ነው የሚለን ማለት ነው አን ኦብጀክት ኢን ሞሽን ኮንቲኒውስ ቱ ሙቭ አት ኮንስታንት ቬሎሲቲ ነው የሚለን እንግዲህ ሞሽን ምንድነው የሆነ ኦብጀክት በሞሽን ደረጃ እንዲቀጥል ወይ በምን ደረጃ በኮንስታንት ቬሎሲቲ ማለት ነው ኢን አብሰንስ ኦፍ ኤክስተርናል ፎርስ ብለን የተነጋገርነው ቅድም ያወራሁት ማለት ነው ማለት ነው if a body is at rest it will remain at rest and if it is in motion it will continue in motion ብለን ያወራ unless external force is applied ነው ብለን ያወራ ነው ማለት ነው ስለዚህ external force apply ካልተደረገበት motionአችን ምንድነው በኮንስታንት ቬሎሲቲ ይጓዛል ብለን ያወራ ነው ማለት ነው ስለዚህ choice A is the correct ማለት ነው choice A ምንድነው መልስ ይሆንልናል ማለት ነው it is correct ማለት ነው ወይንም it is true ማለት ነው choice B ን በምንመለከትበት ጊዜ ምንድነው it is also true ነው የሚላል ምንድነው ይሄም እንደዚሁ ምንድነው true ነው እውነት ነው ማለት ነው a stationary object can have several forces ነው የሚላል የማት ማለት ነው የሆነ stationary የማይንቀሳቀስ object ብዙ አያሌ የሆኑ ፎርሶች አፕላይ ሊደረጉበት ይችላሉ ነገር ግን
ኢፍ ዘ ቬክተር ሳም ኦፍ ኦል ዘስ ኤክስተርናል ፎርሲስ ዜሮ ነው የሚለን። ነገር ግን ዘ ቬክተር ሳም ኦፍ ኦል ዘስ ኤክስተርናል ፎርሲስ ዜሮ ማለት ነው እዛ ላይ አፕላይ የተደረጉት ቬክተር ሳማች አፕላይ የተደረጉት ፎርሶች ድምራቸው ማለት ነው ቬክተር ሳማቸው ዜሮ ከመጣ ዜር ኢዝ ኖ ኔት ፎርስ ነው ያ ማለት ኔት ፎርስ የለውም ማለት ነው። ዘን ዘ ኦብጀክት ሪሜን ስቴሽነሪ ነው የሚለው ማለት ስለዚህ ኦብጀክቱ ምን ይሆናል ማለት ነው ስቴሽነሪ እንደሆነ ይቀመጣል ማለት ነው። ስለዚህ የሆነ ኦብጀክት ላይ ፎርስ አፕላይ ተደርጓልና ይንቀሳቀሳል ማለት አይደለም ማለት ነው። ያ ማለት ኔት ፎርስ ነው እንዲንቀሳቀስ ኢትስ ያ ማለት ነው የሆነ ኦብጀክት ከተቀመጠ አትረስት ላይ ከሆነ ፎርስ የተለያዩ ፎርሶች አፕላይ ሊደረግ ይችላሉ። ነገር ግን የዛ ቬክተር ሳሞች ምንድናቸው ድምራቸው ዜሮ ከመጣ ያ ኦብጀክት ኢትስ ስቴሽነሪ ነው ብለን የምናወራው ማለት ነው። ነገር ግን ዲፈረንት ፍሮም ዜሮ ከሆነ ግን ምንድነው ቼንጅ አለ ማለት ነው። ቼንጅን ሞሽን አለ ወይንም ቼንጅን ቬሎሲቲ አለ ማለት ነው። መጀመሪያ ላይ ረስት ነበረ ከዛ በኋላ ቬሎሲቲ ቼንጅ ይኖረዋል ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። ወደ ሁለተኛው ስንሄድ ደግሞ ምንድነው ዋይ ዱ ፓሴንጀር ጌት ትራውን ቱ ዘ ሳይድ ዌን ዘ ካር ዘ አር ድራይቪንግ ኢን ጎዝ አራውንድ ኤ ኮርነር ነው የሚለን። ለምሳሌ አሁን ምን መውሰድ እንችላለን መኪና ከአደባባይ ላይ ሲታጠፍ ምናምን የሚለው መውሰድ እንችላለን ማለት ነው። ለምሳሌ አሁን ይሄንኛውን አደባባይ ብለን ብንወስደው ማለት ነው ይሄኛውን አደባባይ መኪናችን ልክ እንደዚህ ሲዞር እኛ ወዴት ነው የምንሄደው? ወደ ኮርና ወደዚህኛው ማለት ነው ወደ ውጭ ነው የምንሄደው ማለት ነው። ያ ማለት ነው ልክ ወደዚህ በሚታጠፍበት ጊዜ እኛ የምንሄደው ወዴት ነው? ወደ ውጭ ነው የምንሄደው። ለምንድን ይሄ ሆነ ነው የሚለን ማለት ነው። ይሄም እንደዚሁ ምንድን ነው ኒውቶንስ ፈርስት ሎው አፕሊኬሽን ነው ይሄንንም የሚጠቀመው ማለት ነው። መመልከት እንችላለን ይሄንን ማለት ነው። የመጀመሪያው ምንድን ነው ዋት ሃፕንስ ቢፎር ዘ ካር ተርንስ ነው የሚለን። ያ ማለት መኪናው ከመታጠፉ በፊት ማለት ነው መኪናው ከመታጠፉ በፊት ምን ተፈጠረ የሚለውን ነገር እናያለን ማለት ነው። ቢፎር ዘ ካር ስታርትስ ተርኒንግ ቦዝ ዘ ፓሴንጀር ኤንድ ዘ ካር አር ትራቭሊንግ አት ዘ ሴም ቬሎሲቲ ነው የሚለን። መኪናው መታጠፍ ከመጀመሩ በፊት ማለት ነው መታጠፍ ከመጀመሩ በፊት መኪናውና ተሳፋሪዎቹ ተመሳሳይ የሆነ ቬሎሲቲ ነበራቸው ይለናል። ልክ እዚህ ላይ ፒክቸሩን ኤ እንደሚነግረን ማለት ነው። ቦዝ ዘ ካር ኤን ዘ ፐርሰን ትራቭሊንግ አት ዘ ሴም ቬሎሲቲ ነው የሚለን። ከዚህ ቀደም ማውርቸው ነበረ የሆነ ኮንሴፕቹዋል ኤግዛምፕል ስንሰራ መኪናውና ፓሴንጀሮቹ መጀመሪያ ላይ በተመሳሳይ ስፒድ ነው የሚጓዙት ብለን፣ ነገር ግን ፍሬን ሲያዝ ግን መጀመሪያ ላይ ፍሬን የሚያዘው የመኪናውን እንጂ ስፒዱን የቀነስ ነው የእኛን ስፒድ ስላልቀነስ ነው ለዛ ነው ወደፊት የምንሄደው ብለን ነበር ያወራ ነው። ይህም በተመሳሳይ ነገር ነው ማለት ነው። ስለዚህ መኪናው ከመታጠፉ በፊት ሁለታቸውም ያ ማለት ተሳፋሪውና መኪናው በተመሳሳይ ስፒድ ነበር እየተጓዙ የነበረው ማለት ነው። ሁለተኛው ምንድን ነው ዋት ሃፕንስ ዋይል ዘ ካር ተርንስ ነው የሚለን። ምንድን ነው መኪናችን እየታጠፈ ያለ ምን ይፈጠራል ነው የሚለን ማለት ነው። ዘ ድራይቨር ተርንስ ዘ ዌል ኦፍ ዘ ካር ነው የሚለን። እንግዲህ ጎማውን በሚያዞርበት ጊዜ ወይንም መሪውን በሚያዞርበት ጊዜ ማለት ነው ዊች ዘን ኤግዘርት ኤ ፎርስ ኦን ዘ ካር ነው የሚለን። እንግዲህ ከካሩ ላይ ፎርስ ኤግዘርት ይደረጋል ማለት ነው። ኤንድ ዘ ካር ተርንስ ነው የሚለን። ከዛ መኪናው ይታጠፋል ማለት ነው። ዚስ ፎርስ አክት ኦን ዘ ካር ነው የሚለን። ይሄ ማለት ነው ይሄ ፎርስ ግን አፕላይ የተደረገው ምን ላይ ነው? መኪናው ላይ ነው። በትኖት ዘ ፓሴንጀር ነው የሚለን። ይሄ አፕላይ የተደረገው ፎርስ ከመኪናው ላይ እንጂ ከተሳፋሪዎቹ ላይ ስላልሆነ ሄንስ ባይ ኒውተንስ ፈርስት ለው ነው የሚለን። ስለዚህ ምንድን ነው በኒውተንስ ፈርስት ለው ኦፍ ሞሽን ማለት ነው ዘ ፓሴንጀር ኮንቲኒው ሙቪንግ ዊዝ ዘ ሴም ኦሪጂናል ቬሎሲቲ ነው የሚለን ማለት ነው። ማለት ነው መጀመሪያ በሚጓዝበት ስፒድ ነው የሚጓዘው ማለት ነው። መጀመሪያ ሁለታቸውን በተመሳሳይ ስፒድ ይጓዛሉ ብለን ነበረ። ነገር ግን ፎርስ አፕላይ የተደረገና መኪናው እንዲታጠፍ ስናደርገው ዳይሬክሽን ቼንጅ እንዲያደርግ ስናደርገው እኛ ግን ተሳፋሪው ግን ምንድን ነው የሚያደርገው በዛው በነበረበት ስፒድ ነው የሚጓዘው ማለት ነው። ስለዚህ ለዛ ነው ይሄንን እንትን የሚለን ማለት ነው። ስለዚህ ፒክቸር ቢ መመልከት እንችላለን ማለት ነው። ለምሳሌ አሁን እዚህ ላይ መጀመሪያ ላይ ኤን በምንመለከትበት ጊዜ ሁለታቸውም አፓርድ ነበረ እየሄዱ የነበረው ማለት ልክ ወደ ኖርዝ ነበር እየሄዱ ያለው ብለን እናስብና ከዛ ግን ምንድን ነው መኪናችንን በሚታጠፍበት ጊዜ መኪናው እኛ መሄድ የምንፈልገው ወዴት ነው ማለት ነው? በቀጥታ በነበረበት ማለት ነው። ልክ በዚህ በቀጥታው መሄድ ነው የምንፈልገው ማለት ነው። ስለዚህ አፕላይ የተደረገው ፎርስ ከመኪናው ላይ እንጂ ከኛ ላይ ስላልሆነ ነው እኛ በነበርንበት መሄድ እንፈልጋለን ብለን ኒውተንስ ፈርስት ለውን አፕላይ ወይንም ኒውተንስ ፈርስት ለው የተፈጠረብን ማለት ነው።
ስለዚህ ኒውተን ስፐርስትሮው ከዚህ ቀደም በሰራሁት ኤግዛምፕል ቲዮሪ ማለት ቲዮሪ ፓርቱን ስንመለከት የተወሰነ ዳሰነው ነበረ። እዚህ ላይም ግን መድገሙ ያን ታክል ያስፈልጋል እንዲገባን ማለት ነው። እና መድገሙ ያን ታክል ችግር የለውም ለማለት ነው። ሶስተኛው ስቴፕ ደግሞ ምንድነው? Why passenger gate thrown to the side ነው የሚለው ያማት ማለት ነው። ከዛ ግን እኛ አሁን በዚህኛው በኩል አሁን ይሄኛው በምንመረከትበት ጊዜ እኛ ወደ ላይ ነው የምንሄደው። ከዛ በኋላ ልክ መኪናው በሚታጠፍበት ጊዜ እኛ በዚህኛው እንሄድ አይደለም፣ ከዛ ተመልሰን ወደዚህ ነው የምንሄደው። ለምን ታዲያ? መኪናው ፓሴንጀር ተሳፋሪዎቹ ማለት ነው ወደ ሳይዱ ይሄዳሉ። ያ ማለት ወደዚህኛው በኩል ለምን ይታጠፋሉ ነው የሚለው ማለት ነው። ያ ማለት ነው ልክ እንደዚህኛው ማለት ነው። ይሄኛው ሲን በምን እንደምንመለከተው ማለት ነው። if the passenger are wearing seat belts የሚባለው ማለት ነው። ተሳፋሪዎቹ ቀበቶ አድርገው ቢሆን ማለት ነው they will exert efforts on the passenger until the passenger's velocity is the same as that of the car ነው የሚለው ማለት ነው። ልክ ቀበቶ ካሰርን ከሱ ጋራ ማለት ነው ልክ ከመኪናው ጋር አብረን ከታሰርን ግን ምንድነው የምናደርገው? they will exert a force on the passenger ነው የሚለው ማለት ነው። until the passenger's velocity is the same as that of the car ነው የሚለው። ልክ የፓሴንጀር የኛ ወይንም እኛ ተሳፋሪ ብለን የምናስበው እስከ መኪናው ጋራ እኩል እስከሚሆን ድረስ ፎርስ አፕላይ ያደርግብናል ማለት ነው። ማን ነው አፕላይ የሚያደርግብን? ቀበቶ ማለት ነው። እንትን እንድንል ማለት ነው፣ መኪናው ጋራ እንድንሄድ ማለት ነው። without a seat belt ነው የሚለው። ነገር ግን ሴት ቤልት ማንጠቀም ከሆነ ግን ወይንም ቀበቶን ማንጠቀመው ከሆነ ዘ ፓሴንጀር ሜይ ሂት ዘ ሳይድ ኦፍ ዘ ካር ነው የሚለው ማለት ነው። ያማት ማለት ነው ቀበቶን እንትን ማንል ከሆነ ግን ሳይዱ ይመታናል ነው ያማት ማለት ነው። የመኪናው ጠርዝ ወይንም የመኪናው ሳይድ ምን ይላል? ይመታናል። ምናልባትም መስታወት ሊመታን ይችላል ነው የሚለው ማለት ነው። ስለዚህ ኮንሴፕቹዋል ኤግዛምፕላችንን ልክ እንደዚህ አድርገን ጨረስን ማለት ነው፣ የአሁኑን ማለት ነው። ወደ ሶስተኛው ኤግዛምፕላችን ስንሄድ ደግሞ ምንድነው? a passenger sitting in the rear of the bus claims that she was injured as the driver slammed on the brake causing suitcase to come flying toward her from the front of the bus. If you were the judge in this case, what disposition would you make and why? ነው የሚለው ማለት ነው። እንግዲህ ምንድነው ይሄን ወደ ቋንቋችን ስንመለሰው ምንድነው? የሆነ ተሳፋሪ ነበረች ብለን እናስብ። ከዛ ያቺ ተሳፋሪ ከኋላ እንትን ነበረች፣ ከኋላ መኪናው ከመኪናው ኋላ ማለት ነው፣ ኋላ ወንበር የሚባለው ማለት ነው። እዛ ላይ ሆና እያለች ልክ ሹፌሩ ፍሬኑን በሚይዝበት ጊዜ ምን ተፈጠረብኝ ብላ አወራች። በፊት ይሄ መኪና ላይ የሚያሳምሩ እንትኖች አሉ አይደለ? ጌጣጌጦች አሉ አይደለ? እነዛ ጌጣጌጦች መቱኝ፣ ያ ማለት ተወርሮ ወደ እኔ መቱኝ ብላ ክስ ብትመሰረት ነው የሚለን ማለት ነው። እንግዲህ እሷ ያለችው ወደ ኋላ ነው፣ ኋላ ወንበር ላይ ነው ያለችው ብለን እናስብና ከዛ የመኪናው ማሳመሪያ አለ ከውጭ ያይሚን ከውስጥ ላይ ከሹፌሩ አካባቢ የመኪና ማሳመሪያ የሚባሉ ጌጣጌጦች አሉ። እነዛ ጌጣጌጦች ተበጥሰው እኔ ዘንድ መጡብኝ መቱኝ ብላ ነው ክሷን ያቀረበችው ማለት ነው። ዘን እናንተ ልክ ይሄንን አቤቱታ ሰምታችሁ ምን አይነት ምላሽ ነው የምትሰጧት ወይንም ምን አይነት ፍርድ ነው ልትሰጧት የምትችሉት ነው የሚለን ማለት ነው። ለምሳሌ ክስ ብትመሰረት ማለት ነው ተጎድቻለሁ ምናምን ብላ እንትን ብትል ምንድን አይነት መልስ ነው የምትሰጧት ነው የሚለን ማለት ነው። ይህን እንግዲህ ማሰብ ትችላላችሁ። መኪናው እየተጓዘ የነበረው መጀመሪያ ላይ ልንጠይቅ የምንችለው ምንድን ነው? መኪናው ወዴት እየተጓዘ ነበረ ብለን እንጠይቃለን። የማትም ማለት ነው ፊት ለፊት ነው እየተጓዘ ያለው ወይስ ወደ ኋላ ነው እየተጓዘ ያለው የሚለው መጀመሪያ እንጠይቅና ከዛ በኋላ ነው ኢንተርፕሬቴሽናችን የምንሰጠው ማለት ነው። ወደፊት የሚጓዝ ከሆነ አንቺ ነሽ ትክክል፣ ኦር ደግሞ እሱ ነው መኪናው ነው ችግር ያለበት ብለን ወደ ምላሻችን ወይንም ወደ ድምዳሜያችን የምንሄደው ማለት ነው። ስለዚህ መልሳችንን እናያለን ማለት ነው። እዚህ ላይ አሁን ቅድም የነገርኳችሁ ማለት ነው ፈርስት ዊ አስክ ዘ ፓሴንጀር ነው የሚለው። መጀመሪያ ላይ ተሳፋሪቱን ወይንም ተሳፋሪውን እንጠይቀዋለን። ምን ብለን ነው የምንጠይቀው? ወዝ ዘ ባስ ሙቪንግ ፎርዋርድ ኦር ባኪንግ አፕ ነው የሚለው። ያ ማለት ነው መኪናው ወደፊት እየተጓዘ ነበረ ወይስ ወደ ኋላ ነው እየሄደ የነበረው ብለን እንጠይቃለን ይለናል።
ነገር ግን እዚህ ላይ ስንጠይቅ መልሷ ምን ሊሆን ይችላል? ወደፊት ነው ወይንም ወደ ኋላ ነው ሊሆን ይችላል ማለት ነው። ወንድ ወይንም ሴት ብለ መሰየም ይችላል። እዚህ ላይ ምንም ችግር የለብንም ማለት ነው። If it was moving forward ነው የሚለን። መኪናው ወደፊት እየተጓዘ ከሆነ ግን ያ ማለት ተሳፋሪቱ ወይንም ተሳፋሪው እየዋሸ ነው ማለት ነው። ምክንያቱም ኒውተንስ ፈርስት ሎው እንደምናውቀው ምንድን ነው? ልክ መኪና ወደፊት እየተጓዘ ከነበረ ልክ ፍሬኑን በሚይዝበት ጊዜ የሚሄደው ወዴት ነው እንትኑ ያጌጣጌ ሊሄድ የሚችለው ወዴት ነው? ወደፊት ነው እንጂ ሊሄድ የሚችለው ወደ ኋላ አይደለም ማለት ነው። ዘን እዚህ ላይ የሚነግረን ይሄ ነው ማለት ነው። ዘ ፓሴንጀር ኢዝ ሌይንግ የሚለን ያ ነው። እየዋሸች ነው ማለት ነው። እያጭበረበረች ነው ማለት ነው። ሲንስ ዘ ፋስት ስቶፕ ውድ ሜክ ዘ ስዊት ኬዝ ፍላይንግ ቱዋርድ ዘ ፍሮንት ኦፍ ዘ ባስ ነው የሚለን ማለት ነው። ልክ ወዲያውኑ መኪናውን ቢያቆመው ያ የመኪና ማሳመሪያ ጌጣጌጥ የሚሄደው ወዴት ነው? ወደፊት ነው ማለት ነው። ከመኪናው ፊት ለፊት ነው። ምናልባት መስታወት እንትን ሊለው ይችላል ማለት ነው። ትልቅ ሳይዝ ያለው ከሆነ ምናልባት መስታወት ሊሰብሮ ይችላል እንጂ ወደ ኋላ የሚመለስበት ምንም አጋጣሚ የለም ማለት ነው። ኖት ዋርድ ዘሬር የሚለን ለዛ ነው። ወደ ኋላ አይደለም የሚሄደው ያ ጌጣጌጥ ማለት ነው። ለምሳሌ ደግሞ ለምሳሌ ኢፍ ዘ ባስ ባኪንግ አፕ አት ኤኒ ሪዝኔብል ስፒድ ነው የሚለን ያ ማለት ነው። ወደ ኋላ በሆነ ስፒድ እየተጓዘ ቢሆንስ ተብለን ብንጠየቅ ማለት ነው። ኤ ሰደን ስቶፕ ኩድ ኖት ሜክ ኤ ስዊት ኬዝ ፕሌይ ፋር ነው የሚለን ያማት ማለት ነው። ወዲያውኑ ብናቆመው ወደኋላ የሚሄድ መኪና ካያችሁ ያን ታክል ፍጥነት የለውም አይደለ? ስለዚህ ወዲያውኑ ቢያቆመው ያ የጌጣጌጥ ማሳመሪያ ምናልባትም የሚሄደው ወደኋላ ነው። ይሄን ግልጽ እናውቀዋለን። ነገር ግን ያን ታክል ርቆ እስከ ኋላ ወንበር ድረስ ይመታታል ብለን ወይንም ይመታዋል ብለን አናስብም ማለት ነው። ስለዚህ እሷን የምንመክረው ወይንም የምንናገረው ምንድን ምለን ነው ማለት ነው። ትክክለኛ የሆነ ወይንም መጥፎ የሆነ ውሳኔ እየወሰንሽ ነው እና ይሄን ነገር አስተካክል ብለን ነው የምንመክረው ማለት ነው። ስለዚህ እዚህ ላይ አሁን ተሳፋሪቱ ልክ እንደዚህ ብላ ክስ ብታቀርብ እኛ ፊዚክሱን ተጠቅመን ልክ እንደዚህ ያለ ጀጅ መስጠት እንችላለን ማለት ነው። ስለዚህ ኢንተረስቲንግ የሆነ ትምህርት ነው። ላይክ፣ ሸር፣ ሰብስክራይብ በማድረግ ተባበሩን። በዛሬ እዚህ ላይ ይብቃን መሰለኝ። ስለተከታተላችሁን ከልብ እናመሰግናለን። እንደዙ ያው ኮሜንታችሁን ጻፉልን፣ ማስተካከል ያለብን ነገር ካለ እንድናስተካከል ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።